ከመቶ ዓመት በኋላ ኤቨረስት ተራራን ሲወጣ የነበረ እንግሊዛዊ አካል ተገኝቷል ናሽናል ጂኦግራፊ ከመቶ ዓመት በፊት ኤቨረስት ተራራ ላይ ሲወጣ ጠፍቶ የነበረን አንድሪው ሳንዲ ኤርቫይን የተባለ እንግሊዛዊ ተራራ ውጪ የአካል ክፍልና ጫማ ማግኘቱን አስታውቋል ኤርቫይን ከመቶ ዓመት በፊት በናሽናል ጂኦግራፊ በሚመራ አንድ ጉዞ የኤቨረስ ተራራ ጫፍ ላይ ለመውጣት ሙከራ ካደረጉ ሁለት ሰዎች መካከል አንዱ እንደነበረ ተገልጿል ኤርቫይን ከጆርጅ ማሎሪ ጋር በመሆን በፈረንጆቹ 1924 የዓለማችንን ረጅሙን ተራራ ኤቨረስ ጫፍ ላይ ለመድረስ ሙከራ አድርጓል አጋሩ የሜሎሪ አስከሬን በፈረንጆቹ 1999 የተገኘ ሲሆን የአንድሪው ሳንዲን ኤርቫይን አካል ሳይገኝ እስካሁን ቆይቷል ታዲያ ከመቶ ዓመት በኋላ አሁን መገኘቱን የተገለጸው ሁለቱ ተራራ ውጪዎች ከመሞታቸው በፊት ወደ ተራራው ጫፍ ደርሰው ይሁን አይሁን የተረጋገጠ መረጃ እንዳልነበረም ተነግሯል ለመጨረሻ ጊዜ የታዩት ከተራራው ጫፍ 245 ሜትር ገደማ ርቀት ላይ መሆኑን የዘግበው ቢቢሲ ነው